አመሰግናለሁ። አርከም ረዳጆ ምስራቅ አማራ ፋኖ አናዛጅ እንግዲህ ያው በሙሉ ጤንነታችን ነው በዚህ ሰዓት ላይ የምንገኘው። በተለይ ያው እንደሚታወቀው ሲናፈሱ የነበሩ ወሬ አሉ። ያው ብልጽግና አመራር ሁሉ ውስኪ ሲራጭበት የነበረው ጊዜም አልፋን እርግጥ በአንዳንድ ወሬዎች ነው እኛም እየደረሱን ያለው። ወታደር ሊሞት ይችላል፣ ትግል አይሞትም። ያው ማወቅ ያለባቸው ነገር እኛ ይሄን ትግል እዚህ ደረጃ ስናደርሰው እኛ ብቻ እየተዋጋን ሳይሆን ብዙ አንበሶች ስማቸው ያልተጠራ ነገ የአማራን ትግል ሊያስቀጥሉ የሚችሉ አመራሮች አፍርተናል ማለት ነው። ተወደደም ተጠላም የፈለገ አመራር ሊሰዋ ይችላል። በትግል ላይ ወታደር አይሞትም አይባልም፣ ሊሞት ይችላል። ስለሞተ አንድ ሰው ስለሞተ ሁለት አመራር ሶስት አመራር ስለሞተ አማራ ትግል ይቀራል ማለት አይደለም። ትግሉ እስከ መጨረሻው ጊዜ ይቀጥላል። ሰው ይሞታል። በትግል ብቻ ሳይሆን የሚሞተው ሰው ጊዜ የደረሰ ሰውም ከዚህ ዓለም ሞት አይቀርምና እያንዳንዱ ይሄን ሞት እንዳለበት አውቆ ይሄድ። በዚህ ሰዓትኛ ሙሉ ጤንነቴ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ያንቀጠቀጥን ነው ብልጽግናን መንግስት ያለ ነው። አሁንም የት አካባቢ እንዳለን ይታወቃል። ደቡብ ወሎ ላይ ነው ያለ ነው። ምን እየሰራን እንደሆነ ይታወቃል። ለአማራ ህዝብ ነው አንድ ሁለት ሶስት ጊዜ አስተላለፍኩለት መልእክት አለን። ብዙ ከምናወራ መሬት ላይ ያለውን ስራ እየሰራን ይሻላል። በምናወራው ልክ እነዛ ነገሮች ካልፈጸምነ ነገ አማራ ህዝብም ልቡን እያንጠለጠልክ መቆም ነው፣ ልቡን ማንጠልጠል ነው የሚሆነው ትርፉ በሚለው ነው ስራችንን እየሰራን ያለ ነውና፣ ስለዚህ ህዝባችን ይህን ተገንዝቦ አሁን ያለንበት ወቅታዊ ሁኔታ የትግሉን ሂደት በመረዳት ህዝባችን ከጎናችን ሊሰለፍ ይገባል። ምን እስከሚሆን እንደሆነ የሚጠብቀው እኔ እንግዲህ ማውቀው ነገር የለኝም። በዚህ ሰዓት ላይ ቀስ እያለ ይሄ ሰይጣን መንግስት የአብይ አህመድ የሰይጣኒዝም መንግስት እየሰራ ያለውን እያያችሁ ነው። በረመዳን ምድር በዚህ በሁለቱም ጦም የኦርቶዶክስ የእስልምና ጾምም ባለበት ጊዜ መስጊድም ጩኸህ እንዳትሰግድ ኦርቶዶክስም ጩኸህ እንዳትቀድስ ዝም በል። ሌላው ስራ ውሎ የሚመጣው ወይም አንድ ቱሪስት ሲጨፍር ወይም ሲጠጣ አድሮ ዘምቶ እንዲተኛ ነው እንግዲህ መብት የተጠበቀው። የማንም መብት እንዲከበር ሁላችንም እንደግፋለን። ግን እምነትህን አትጩህ አፍህን ዝም በል ያለ ነገ አትጩህ ብሎ እንደሆነ ነገ ወዲያ ደግሞ ዝጋ አቁም ማለቱ እንደማይቀር የተገለጸ ነው። ስለዚህ ሰሞኑን ባደረግናቸው ውጊያዎች በተለያዩ ቦታዎች ብዙ ንጹሐንን ጨፍጭፏን ገሏን። በዚህ ማዶ የተዋጋንበት ቦታ አለ። በይክ ወደ ቆላማው ክፍል መነዩ የምትባል ቦታ ኢማሙን አሰጋጁን ገሎታል። አሁንም ሰሞኑን በተደረገ ውጊያ ጎልቦ አካባቢ ላይ ቤተ ክርስቲያን ዘግቶ ሲሄድ የቤተ ክርስቲያን አገልጋዩ ዲያቆኑን ገለውታል። እንግዲህ እየሆኑ ያሉት እነዚህ ናቸው። ሲገቡ ፋኖን ትደግፋለህ እንዲህ ትላለህ እያሉ ላይን ሆይ አላማራቸውን አጠቃላይ ህይወት እያጠፋ ነው እየሄደ ያለው። እኛ ግን ትግላችን የፈለገ ሰው ሊሞት ይችላል፣ እሱ በሚያደርገው ነገር ተሸማቀን ወደኋላ የምናደርገው ነገር የለም፣ ወደኋላ የምንለው ነገር የለም ማለት ነው። እሺ፣ እናመሰግናለን። ቤት ማቃጠል ሲጀመር እነሱ ናቸው የጀመሩት። ከአሁን በፊት ወር ያልፈዋን የሆነ ቦታ ላይ ሰሜን ወሎ አካባቢ እየመሩ በነበረበት ጊዜ መጀመሪያ ቤት ያቃጠሉት የብልጽግና አመራር ነው ቤት ያቃጠለው ማለት ነው። እኛ የፋኖ ቤትም ሆነ የብልጽግና ቤት ማቃጠል የአማራን ንብረት ከማውደም የዘለለ ሌላ ለይተን የምናየው ነገር የለም። ስለዚህ እኛ ጠላታችን የተለየ ፓርቲ ነው፣ ያን ፓርቲ እየታገልን ነው። የሳምፕል የአንድን አመራር ቤት ማቃጠል እኛም ሂደን የሱን ቤት ማቃጠል የምናመጣው ለውጥ የለም። ግን በዚህ መካከል የሚያታግሉ ታታጋዮች ከመከላከያ ይሁን ከእነሱ የሚያሰማሩት ሚኒሻ ሄዶ አንድን ቤት በሚያታግሉበት ፋኖን ያበላን ያጠጣን ያለውን በራሳቸው ፍቃድ ያቃጥላሉ። ያነ ስሜታዊ የሆነ ሰው ሄዶ አንድን ቤት ያቃጥላል። ረዲ በዚህ ሌላ ነገሮች እየሰፉ እንዲሄዱ አማራ ራስ በራሱ የመባላት መንገዱን የሚሰሩ ሰው ይህን እየተጠቀሙበት ይሄዳሉ እንጂ እኛ ውጊያችንም የመጠረ ነው የተልፈሰፈሰ ነገር አይደለም። ይሄ ቤት ማቃጠል ምናምን የኛ
ተግባራችንም አቋማችንም አይደለም። ስለዚህ በማቃጠል ከሆነ እሱ ነገ የሰራው ፎቅና ቢላ ወይም ያለው ድርጅቱ እሱ ይስብበት እንጂ ያንን ጨንቀን ነገር የለም። ምንም ይሁን ምንም ግን ይሄ ንብረትን ከመውደም የዘለለ እውነተኛ ትግል ነው ብዬ አላምንበትም በዚህ ጉዳይ ላይ ማለት ነው። ላይ ያለው የትግል ሁኔታ ባንዳዎች ናቸው። አሁን በቅርብ የገባው ከየትም ከየትም የተለቃቀመው ልዩ ኃይል እርግጥ ሁሉም ነው ባለል አብዛኛው እየመጣም እየተቀላቀለ ነው፣ እየጠፋም እየሄደ ነው። እየታጠቀም ይሄዱ እኔ ፈልገዋለሁኝ። ይታጠቅ ነገ ሚኒሻ ብለው ቢመለምሉት ሂዶ ታጥቆ ይዞ መውጣቱ መሳሪያውን እንፈልገዋለን። ስለዚህ የትግል ሁኔታ አሁን ያሉትን ባንዳዎች እኛ ልዩ ኃይሉን አንዳንድ አድማ ብተና እያለ በገንዘብ የሚገዛው እየተገዛ እየመጣ ያነ ነው ትንሽ ነፍስ እንዲዘራበት እያደረገ ያለው እንጂ የመከላከያ ጉዳይ እውነታውን መሬት ላይ ተረድቷል። እውነታውን መረዳት ምንድን ነው? እንደሚታወቀው ከአሁን በፊት አንድ ሁለት ሶስት ጊዜ ጦርነት በትግራይ ጦርነት ተዋግተናል። ብልጽግና እየሰበሰበ እስከ ደሴ እስከ ደብረ ብርሃን ድረስ እስከ ሰሜኑ አጠቃላይ እየዞረ ፋኖ ምስራቅ አማራ ፋኖ በተለይ ከህወሓት ጋር እየሰራ ነው፣ ከህወሓት ጋር ተደራድረው እናንተን እኛን ለመውጋት ነው ይሉ ነበር። መጀመሪያ የተደራደረው ማን ነው? የተደራደረው መጀመሪያ ራሱ ብልጽግናና ብልጽግና ነው። የትግራይ ህዝብና አማራ ህዝብ ቁጭ ብሎ አልተደራደረም፣ ችግሩን አልፈታም። እነ ብርሃኑ ጁላ ናቸው። የአማራ ባንዳ ግን በተለይ የአማራ ልዩ ኃይል እኛ አንተ ተጠቃህም ብለን ነው ወደዚህ ጦርነት የገባ ነው፣ አንተ እኛን ለመውጋት ተሰለፍክ፣ ወደፊት የምናየው ነው አብረን። የአማራ ህዝብም ይሄን አራት ነጥብ ልብ ብለህ ልትመለከት ይገባል። ሌላ እኛን ቁጭ ብለህ የምትመለከት አማራ ዛሬ በዚህ ተበላ፣ በዚህ ታፈኑ፣ ማን ገደለ፣ ማን ሞተ የምትመለከት እንደ አማራነት ታግለህ ራስህን ታስከብር ከሆነ አብረህ ከአማራ ፋኖ አጠቃላይ ጎን ልትሰለፍና ከጎኑ ልትቆም ይገባሃል። ራስህ ልታስከብር ካልሆነ በቀር እንግዲህ ወደ አንተ በእድሜ ልክ አይተህ የማታውቀው መከራ እንደመጣብህ ይሆን አስረግጬ እነግርሃለሁ። ጥንቃቄ አድርገህ እንድትነሳ። ሌላ አሁንም መከላከያው በየትም በየተራራ መውጣት መውረድ ጀምሯል። ተበትኖ ነው ያለው በብዛት የአማራ ህዝብ። ፍሽካችንን በምንነፋበት ጊዜ ስራችንን እየሰራን ነው፣ የውስጥ ስራችንን ፍሽካችንን በምንነፋበት ጊዜ መሳሪያህን ስትቀማም ስትዘረፍ የነበርክ ተነስተ መታጠቂያ ይህን ጊዜ ነው። ሌላው ቡድን መሳሪያ ጠቅለል ያሉት አብዛኛዎቹ መሳሪያዎች የት እንደገቡ ታውቃላችሁ? ኦሮሚያ ጠቅልለው ገብተዋል። እኛ እናውቃለን አባይ ግድብ በማን ስበብ እንደሆነ የሚገባው መሳሪያ የአባይ ግድብን ለመጠበቅ እየተባለ ለሆነ ግን የሚያስታጥቀውን ትጥቅ እናውቃለን። ለመከላከያ የሚገባው አራት ኮንቲነር ቢገባ ሁለቱ ኮንቲነር ወደ ኦሮሚያ ልዩ ኃይልና ወደ ኦነግ እንደሚሄድ ሁለቱ ኮንቲነር ወደ መከላከያ እንደሚመጣ እናውቃለን። ስለዚህ የአማራ ህዝብ ይህን ትግል ስንጨርስም ሌላ አዳብሮ ራሱን የሚጠብቅህ ወንበዴ ቡድን አለ። ሌላ በመንግስት የሚቀለብ ከአሁን በፊት ነግሮሃል። ታጋይ አበበ ፈንታው ተጠባባቂ ወንበር ቁጭ ብሎ አለ፣ ኦነግ አለ። ሌላ አነጋ ሌላ ትግል ይጠብቅሃል። ከዚህ በላይ ሌላ እኔ የምነግርህ ነገር የለኝ። የመጀመሪያ የነቃው አማራ እያለቀ ሌላ የነቃው እስከሚመጣ የምጠብቅ ከሆነ እንግዲህ ሄዳ በእድሜ ልክ መነሻ የለህም ብዬ ነው የማስበው ማለት ነው። እናመሰግናለን። ያው እንደሚታወቀው እንግዲህ እኛ ላይ መከበባ ካደረገ በጣም ከጀመርን ጀምሮ በጣም ተጠናከረ መንገድ ነው የሚመጣው። የተናገረው እውነቱን ነው እሱ። በቃ ምንም መከላከያው ባኖ ያበቃ መከላከያ ነው። በዚህ ሰዓት እንደነገርኳችሁ ባንዳው ነው ያስቸገረን እንጂ የመከላከያው ጉዳይ ገብቶታል። ሌላ ሳይሆን በትግል ፈራም እንኳ ባይባል ስለገባው ለማን ነው የሚታገለው? የአማራ መከላከያ አማራን አጥፍቶ ለማን ነው ሀገሪቱን የሚያስረክበው? ይህ ሞኝ አይደለም እኮ ምንም ቢሆን አማራ ነው። ስለዚህ ስለሚያውቀው ምንም በዚህ በመከላከያ የምንጠራጠርበት መንገድ የለም። የአማራ ህዝብ ማውገዝ ያለበት ይልቁን እስካወገዘ ሚሊሻውንና ይህን ያለውን አድማ በተና የአማራ ልዩ ኃይል ተጠንቀቅ ብያለሁ። ከአሁን በፊት ለህይወት የታደገህ በጎንደር በወሎ የአማራ ፋኖ ነው። ስለዚህ ይህን እያወቅ አሁን አንተ እኛን ለመውጋት የምትሰለፈው ነገ ማንን እንደሆነ ይችን ሀገር ለማን እንደሆነ ልታስረክብ የምትችለው መልእክታችን ነው። ልትቀላቀል የምትፈልግ በሩ ክፍት ነው። አሁንም ማንኛውንም ኃይል መቀበል ይችላል። ይሄ ከበብ ነው እንዲህ ነው የሚለውን
ምንም ተይሱ እንደምታወቀው እንግዲህ ሰሞኑ ድሎች ወደ 4 5 ጊዜ 6 ጊዜ ውጊያዎችን አድርገናል በቃኛ ውጤት ነው የምናመጣው እንጂ ምን ጊዜም የብርሃኑ ጁላ ጦርኛ ምንም ሊያደርገን የሚችለው አንድ ነገር የለም በትግል ላይ አይቶናል በተደጋጋሚ እኛ ለመዳኒት የሚሆን የማረከውም ከጁላ ያዘው ረሳም ካለ ማሳየት ይችላል እኛ ግን እነሱን ቁስለኛ አክመን ምን ብለን ነው ጥለንላቸው ያነው አንነውም አግንተው አንስተው ይዘው ትደዋል ማለት ነው አሁንም እኛ ለመከላከያው የምንነግራቸው ከወንድሞቹ ከአማራ ፋኖ እየመጣ የሚከላከል አገሩን የሚገባ አገራችሁን እንደተለመደው እንልካችኋለን እዋጋለህም ይዋጋል እምትዋጋለት አላማ በከንቱ ስለሆነ እኛ አንተም በክብር ተንከባክበን ይዘን ወደምትፈልገው አቅጣጫ ለመላክ ዝግጁ ነንና ከወንድሞች ጋር እየመጣ እንድትከላከል ስንል ጥሪያችንን እናቀርባለን ማለት ነው እኔ ለፋኖ ደጋፊዎች የማስተላልፈው መልእክት እንደ ምስራቅ አማራ ፋኖ ጣላታችን ነው እንጂ የሚያውቀን ያማራ ህዝብ ደን አርጎ ያውቀናን ብዬ አላስብም አንዳንድ ጊዜ የሚወዛገባለ በርካታዎች አሉ ግን ትንሾች አሉ የሚያንሱ ማለት ነው የጣላቶቻችን ነው ያለ እንኳን ቢያንስ ወቁነ ነው እኛ የምንለው ሁልጊዜ እየወጣንኛ እንደመለፈልፍ ከኛ አትጠብቁ ያለንበትንም ቀጠና ታውቁታላችሁ የተነሳነው ትንሽ ጊዜ ነው እንደ አትሰልችን ነው በተለይ ያማራ ማህበራቶች ደረጃም ጊዜ ይዛችሁን ኖራችሁ ወቶቻችን ወንድሞቻችን አላችሁ እንደምታወቀው ደረጃም ጊዜ አታግላችሁና ሁለታችሁን አናጠፋም እናንተም ግዴታችሁ ነው እኛም ግዴታችን ነው ስለዚህ አሁንም ድሮ እንደተለመደው ድጋፋችሁ ያማራ ፋኖ ያማራ ህዝብ ታጋይ ነው እንጂ የማንም ካንድ ግለሰብ ቀንበር ላይ የወደቀ ወይም አንድ ግለሰብ ተወካይ ሐላፊም አይደለም ያማራ ህዝብ ነው ወጣበት ቆራጥነት አላማ አለው ወደዚህ አላማ ስንወጣ ማንንም ሞቱ በዚህ ጫካ በረሃ ግቡ ያማራ ህዝብ ተከፍቷል ተበድሏል አላለንም በዚህ ሁለት ሶስት አመት ጦርነት ባየነው ውጤት በገባን መልክ በረሃ እንደተለመደ ወጥተናል ከወጣን ጀምሮ ብዙዎች እለታዊ ችግራችንን ስንነግራችሁ ለችግራችሁም ምደርሱልን አላችሁ አብዛኛው ግን የጠላቶቻችንን ይሃል እንኳን ቢያንስ የሚያውቀን የለም የጠላቶቻችንን ይሃል እንኳን እንድታውቁን እንፈልጋለን ማንኛውም ማህበራቶች ሳታቅማሙ የነነ ነው ብላችሁ ሳታጨናነቁን ድጋፋችሁን እንፈልጋለን ባጭር ጊዜ ውስጥ ነገ ዛሬ በማይባል ጊዜ እኔ ነግራችኋለሁ ትግላችንን እንታገል እናንተ ከጎናችሁ ሆናችሁ ደግፉን ሁልጊዜ እየወጣንኛም እናንተን አንጮህም አናጨናነቅም ብለን ነግረናችኋል አሁንም በቅርሙ ፈንድረዝ እናስደርጋለን የዛን የከጊዜ መዳረሻ የሁላችሁንም ትብብር እንፈልጋለን ከዚህ ውጭ የወሎዝ አንዳንድ ሊወዛገብ ሰው አለ እየሰራን ነው መቼም በአንድ ጊዜ የቅረድር አይደለም አደረጃጅ ተቶሎ ወደ ስራ እንገባበት ውጊያውን አብረን ከወንድሞቻችን ጋር ተጣምረን እየታገልን ነው በበፊት ያለውን በጣም በሰከነ መንገድ እየተመካከርን አንድነታችንን አረጋግጠን እስክንነግራችሁ ድረስ ሳትወዛገቡ ስራ ላይ ነን በውጊያ ማብረን እየተዋጋን ተጣምረን ለጊዜ መዳረሻ ላይ የሁላችሁንም ድጋፍ እንፈልጋለን ቀሩት ነገሮች ምንድናቸው ካልከኝ ያው ሰሞኑን የተዋጋናቸው ውጊያዎች ዘበንቻው ባንተ የሚል ነው ባንተ እንግዲህ ደቡብ ጎንደር ታሪክ ሰርቶ ለስንት ጊዜ ኦፕሬሽኖችን ያካሄደ በጣም ጀግና መሪያችንና ታጋያችን የነበረ ጓዳችን ነው አሁንም ይቀጥላል ዘመቻው በሱ ስም ማለት ነው በሱ ስም ዘመቻው ይቀጥላል ወደፊት አጠቃላይ እኔ ለማራ ፋኖ እንደ አራቱም ማዕዘን ጀግናችን ስሙት በጀግናችን ስም ሳይሆንም ምንፈከረው ጀግኖቻችን ሳሉ በቁመናቸው እየተከባበረ በዚህ ልክ ያደረግናቸው ባለው ነገር መረት ላይ ነገ ሳንወድቅ በፊት ነው አንድ ሆነንና ተባብረን በጣም ለህዝባችን የተሻለ አስደሳች ነገር ማምጣት ያለብንና አሁንም የጀግና ወንድማችን ታሪክ ሰርቶ ነው ያለፈው እኛ እንደማንም አንገት ቆርጠን አንደብቅም አንቀብርም ጀግና የሰራውን ስራ ሰርቷል ይሞታል ነገም ሌላ ጀግና ሊሞት ይችላል ጀግና ይተካል እንደነገርኳችሁ ነው ጀግናዎቻችንን በጣም በርካታ መሪዎች አፍርተናል ነው አፍርተናል ወደፊት አንድ ጀግና ሲሰዋ ማንንም ያማራ ህዝብ መደንገጥና አንገቱን መድፋት የለበትም አሁንም ዘመቻው ባንተ እስከ መጨረሻው ጥግ ድረስ እንደሚቀጥል በርግጠኞች በአራቱም ማዕዘን ተነጋግረናል
ወደፊት ምንደርስበትን ሙጥት በጋራ እናየዋለን ድል ለተጨቆነው ለሰፊው ለአማራ ህዝብ ነው ምለው አመሰግናለሁ